أول ما براجعت اللعبة فان كيف نستعيني مش وين يستطب تبقى ملكة مصر بار كنا أنت لما تكون يا نيش مش جوت كوين بيجي حتى وكوين تجي لنا عجل تجي لنا عجل تجي لنا سمع وجه سعرف وجه تجي لنا የዋስ መጥቶን ሰጠ ለምን አንደከው በፍጹም እንደለቀው በደብ መጣራት አለበት እንልቀቀውና ለምርመራ በመፈልገው ሰዓት እንዲቀርብ እናደርግ በምርመራችን ምንም ፍንጭ ማግኘት አንቻለም እኮ ለዚህ እኮ ነው አቆዩት ያለው የሰውየውን የዋስ መጥቶ መጠበቅ የለብንም አደመተኛ አንደከው እኔ አለማው ስለዚህ ለማለት ኮማንድ ነገርኩህ አይዞ ብዙ የሚያስደንግጥ አይደለም እርግዝናን ተከትሎ ሊፈጠር የሚችል አጋጣሚ ትገል ይችላል ጥንቃቄ ካላደረጋችሁና ህክምናውን በአግባቡ ካልተከታተላችሁ ማለት ነው እሱ ችግር ነው የልጅቷ ሁኔታ ጽንሱ በጥሩ ሁኔታ ላይ ነው የሚገኘው ይበልጥ የሚያሳስበን የሷ የጤና ነው ደሞ አከፍ ብሎ ፕሪ ኤክላምሻ ደረጃ ላይ ነው ያለውና ለዚህ የሚጠቅማት ሜልታ ዴፓ የሚባል መድኃኒት 250 ሚሊ ግራም ጽፌላታለሁ እሱን በቀን ሁለቴ ባፍ የሚጓጥ ነው እሱን ይወሰደች ጎን ለጎን ግን ሁሌ ፕሬሸሯን ቼክ መደረግ አለበት ሌላው የምትመገበው ምግብ ላይ ጨው እንዳይበዛ በተቻላችሁ መጠን እንዳትበሳጭና እንዳትናደር ጥንቃቄ አድርጉላት በስንት መከራማ ያገኘውትን እድል አላበላሽ መበርታት ነው ያለብሽ ከፈርስቲር በኋላ ሁኔታውን አይቼ ጥሩ ከሆነ ስራ ጀምራለሁ ዋናው ሐሳብሽ ትምርትሽ ላይ ነው መሆን ያለበት እሱስ ልክ ነሽ በስማ እንዴት እንደጓጓ ከዛ በኋላ እኔ ነኝ ማውቀ አሳይሻለሁ በይ እንግዲህ እንደኔ ቀን በቅጠር ጀምር ማለት አንቺ አንድ ቀን ቀረኝ ምናምን ምናምን እንደምትዩ ስለዚህ አንድ ቀን ቀረኝ አንድ ቀን ገድ ያለው ማለት ፈጠራን ስልክ ዝም በል ውይ
Hello. Inspector, sileyahu ya tomo rayu. Engidi bota lo itagenyichi indesemmootna ndatarrawot kohone. Uf. Jemmer engidi. Inspector sadu. Abet. Mindinno? Mor mor na? Mindinno koy sentin negag. Eshi. Baka negag linga? Enya menfellegew yagenyihon merrejal. ይቅርታ በድጋሚ ይቅርታ ትንሽ ጉሮሮዬን ዘግቶኝ ነው በተደረገው የስልክ ጥሪ መሰረት ቦታ ላይ በመገኘት ጠፉት ስለተባሉት ሁለት ሴቶች የነፍሰ ጡሯ የወይዘሮ ራሄል ይላቅ ባለቤት የሆኑት አቶ ሙሉጌታ ኃይሌ በሰጡን መረጃ መሰረት ከነፍስ ጥሯ ሴት ጋር ተሰወረች የተባለችው አንዷ ሴት የሆነችው ወይዘሮ ዝና ሻይሌ እህታቸው መሆናቸውና እንደወጡ ዓለም መለሳቸውን ቦታው ድረስ ሄጄ ለማረጋጋት ያለው ኮማንደር በቀዩ አው እቺ ለማናቀን ነው እንዴት ተፈስከው ወረት ተሰጥናል እሺ ወደ ጉዳያችን መለስ እነዚህ ሴቶች ተሰርቀዋል ለማለት የሚያስችል ምን መረጃ አለ ግልጽ እኮ ነው ከሄዱበት አልተመለሱ በተጨማሪ ደግሞ ስልካቸውም አይሰራም ብሩ ምናልባት ሴቶቹ በራሳቸው ጊዜ ተሰውረው ይሆናል ይሄን አስባው አው አስቤበታለሁ ግን ይሄን ሊያደርጉ የሚችሉበት ምክንያት ከቤተሰብ ጋር ምንም አይነት ጸብ እንደሌለ በደንብ አረጋግጫለሁ እሺ ተሰረቁ እንበል ሰራቂዎቹም ሊጠቀማሉ ለምንስ እነዚህ ሴቶች ተመለሱ ምናልባት የኑሮ ደረጃቸው ከፍ ያለ ስለሆነ ስለዚህ አስፈራርቶ ገንዘብ ለመቀበል ወይም ደግሞ የስጣ ካላቶች ማለት የሚሸጡ የተረጋጁ ልጆች ይችላል ወነት ነው ያስከዳል አረቦች የተለያዩ የሰውነት ክፍሎችን በውድ ገንዘብ እንደሚገዙ ብዙ መረጃዎች አሉ ጥሩ ስብሰባ ላይ ስልክ እናጥፋ ይህ ስንት ልናገር ያዝነው ጨዋታ ከዚህ በኋላ አለ አንዲት ሌጣና ነፍሰ ጡር ሴት ታፍነው ተወስዶበታል ጎበዝ አሁን የውሻ ፍንጭ ያስፈልግ አምስቱን የስሜት ህዋሳችንን ተጠቅመን የምናገኘውን መረጃ ሳንንቅ ወንጀሉ ላይ መድረስ ኢንስፔክተር ሳዱ አቤት አንተ የነን ሚሽን የበላ ያለ የምታገኘው መረጃ በሙሉ ለኔ ታዛዥ ነኝ ኮማንደር ጀርሰን አሁን ቤት ይችላል አሁንስ በዛ እንዴ ቆይ ሚስቴን ነው የምትፈልጉልኝ እኔ ይሁን አቶ ሙልጌታ አቤት ሚስቴን እንድትገኝ ትፈልጋለህ ወይኔ ጉዴ ታዲያ ስረኛ ለጠይቃ አመጣው ስለዚህ ለምጠይቅ ጥያቄ ትክክለኛው ምላሽ እንድትሰጠኝ ይፈልጋለሁ ወንድሜ ለማሐረቡ ይቀርታ ኢንስፔክተር ሳቱ ሳቱ አንተዋት ኢንስፔክተር አሁን የምጠይቀኝ ጥያቄ እኮ ማታ የመጣችሁ ጊዜ ጠይቃችሁ ሰማለህ ለመረጃ የጠቀመኛል ብዬ ካሰብ የፈለኩትን ጥያቄ እንደፈለኩ ልጠይቀች እሺ መልስ አንተ አንድ ጥያቄ አስር ይጠይቀኛለህ ወንጀለኛው ነፍሰ ጡር ሚስቴንና እህቴ እንደፈለገ ይጫወትባቸው እሱ ለኛ ቱ ሚስቴና እህቴን እኮ ነው የተነጠቁት ያው ነፍሰ ጡር ሚስቴ እሱ ለኛ ቱ አልቶ እንዴት ብዬ ነው ለእናንተ የምትሆን
ሚስቴ ደም ግፊት አለባት። አትሰሙኝም? ሰማሁ። እኛም እኮ ህብረተሰቡን የመጠበቅ ግዴታ አለ። ቦሬ ያው ራት ሰው ማስፈራራትማ ትችሉበታል። አቶ ሙሉጌታ ይኸውልህ፣ ሚስቴ አንድ ነገር ብትሆንብኝ አለቃችሁ። መሄድ ያለብኝ ቦታ ድረስ እሄዳታለሁ። ስለ ጠፉ ልጆች ምንም ፍንጭ አላገኘም። ለጊዜው ምንም ፍንጭ አላየ። አይዞሽ፣ አንድ ሁለት የሚፈጅበት ደግሞ የወንጀለኛው እንደርስበታል። ቆያውን ነፍሰ ጡር ማንገላታት ምን ያደርግላቸው? ነፍስ እኮ ለእነሱ ሌሎች ጨምሮ ብዙ የሚያስፈልጋቸው። በጣም ነው የሚያሳዝኑ። የኔ ጌታ፣ ቆያውን እኔ ልወስድ ሚስ እንጂ ማለት ምን ማለትሽ ነው? መልስልኝ። ምን ሆነሻል ግን? የልጅ እንግዳችን እንዳዋረስ ነው አንድ ጊዜ ትሉ። እሺ አቡሽዬ፣ እንዴት ነ? የማሚወር ተመችተዋል? ካልተመቸ ንገረኝ፣ ይቀየር። አንተ ደግሞ ትራገታለህ። በቆየ ቁጥር ዳይፐሩ ወተቱም እየጨመረ እኮ። ጣበናት አረ ወዴና ሳምንገኝ እንዴ? እሺ ዜና መጣብኝ። ልቀቂዋ እዚሁ አልጋውንማ ገና ልጆችን ያጨማልኩኝ። በሊድበት ቆይቆይ አሁን ከዚህ ጋር ስለጫወኩ መቀናቱ ስመለስ ትጫወታለህ። አንተን የመሰለ ጀግና ሰው ሲያለቅስ አለበት። ድሮስ እንዲያምርብኝ ትፈልጋለህ? የጠፋብኝ እኮ ዕቃ አይደለም፣ ሚስቴ እና ልጄን እኮ ነው ያጣሁት። ይገባኛል፣ ይገባኛል ኮማንደር። ቢሆንም ግን በአንተ አልተጀመረም። ማለቴ አሁን ማልቀሱ ሳይሆን የሚበጀን ስለ ወንጀሉ መነጋገር ነው። አሁን አንተ ማባበሉን ትውና በአስቸኳይ ምርመራ አጣርተህ የሚስቴን ሁኔታ ብቻ አሳውቅ። እንግዲህ ወይኔ እንግዲህ ኮማንደር፣ በአጭር ጊዜ ውስጥ ሚስትን አስታቅፈሃል፣ እመነኝ። ሆዳቸው ያበጣቸው ልጃገረዶች እናስወልዳቸው እናስወልዳቸው። እነዚህ የምታያቸው ቁንዝሮች እናስወልዳቸው ሳይሆን እንገላቸው ያመጣናቸው ጠላቶቻችን ናቸው። ገባ? አዎ፣ በኃይል ቁጭ በይ። እናንተ ማል ማን ያስታውሰኛል? ለነገሩ እናንተ እንዴት ታስታውሱኛል?
ብታስተውሱኝ ማለት ነው። የተበደልኩት ህይወቴን ያጣሁት እኔ ብታስተውሱኝ ነበር የሚገርም። ከሁለት አንዳቸው አታስተውሱኝ? ሲስተር ዝናሽና ዶክተር አበራሽ። እናት ምን አርጋለ ነው? የድል ጉዳይ ሆኖ እንጂ አንቺ ምንም አላልሽ። ልጎዳሽ ነው አይደለም። ታስቀየኛል። አላሳዝም። አታሳዝኝ። ለምን የምትፈልገውን ሰጠማት ለቀል። አንቺ ምንም ብልሽ አይገባሽ። ገንዘብ ነው የምትፈልግ? እሺ ምንድን ነው የምትፈልግ? ፍትህ ነው ልሰጡኝ ትችላላችሁ? አችሉ ጊዜው ሲደርስ ግን ወዳችሁ ሳይሆን በግዳችሁ ሰጥ። ወንጀል ሰርታ ተደብቃ የምትቀር እንዳይነስ የኮማንደር ሚስተር ስለ ህጉ ማጠንቀቅሽ ታገ የራስ ወንጀል ሚስተር ሰው ይደርስልኛል ብለሽ ጉሮሮሽ ላስ ማንም አይደርስ። ይሄ ወንጀለኛ እርግዞችን ብቻ እየመለጠ የሚሰርቀው ለምን? ኮማንደር፣ እኔም ይሄ ነገር በጣም ይገርማል። ምናልባት በልጅ ፍቅር ያበደ ማን ይሆን? የፈለገውን ይሆና። እኔ የዘራሁትን ነው እንደሱ የሚያጭደው። ማን ከሆነ ለምን ጉድፈቻ አያሳድግም እንዴ? ወይኔ በፍቃዱ፣ አይኔም በአይኔ ያለውስ እንደዚህ መከራ ልኝ። አይዞ ኮማንደር፣ አንተ አትበለኝ። ይኸውልህ ኢንስፔክተር ሳቱ፣ አይዞ መፍትሄ አይሆነኝም። ይህ ጭቅጭቅ ና ላይ ሊያዞሮ ና ላይ እንደድማሚ ጧ አርጎ ሊያፈረዳ። አይዞ። ውይ ደገምኩት። እንዴት ያለ ጣጣ ነው! አንተ አትበለኝ። እኔ የምፈልገው አንተ ያለልም ተጠቅመህ ወንጀለኞችን በቁጥጥር ስር እንድታውልኝ ብቻ ነው። ኮማንደር፣ ለአንተ ስል ሳይሆን ለስራዬ ስል ወንጀለኞቹን የገቡበት ገብቼ አስረክብሃለሁ። አይዞ፣ ከእንግዲህ አልለ። ዶክተር፣ ዶክተር፣ ዶክተር! ምንድን ነው? ሰውየው ግን ራሱ ሳይሆን አይቀርም። አዎ ነው። ታዲያ ለምን አናምንም? ምን? ኧረ በእናትሽ ቀስ በይ። እኔ አላደርገውም። ለምን? አመንኩ ማለት ለእኔ ስል ስንት መስዋዕት የከፈለው ባሌን አሳልፍ የሰጠው ማለት አይደል? መርሳት የሌለብሽ የዛን ቀን ብቻዬን አልነበርኩም። እና እናማ አርፈሽ ቁጭ። መቼም ያንን ሁሉ ገንዘብ የወሰድሽው አፌን እዘጋለሁ ብለሽ እንጂ ቤት ወይም መኪና ሰጠሽልኝ አይደለም አይደል? ፈጣሪ ሆይ ከዚህ ጉድ አውጣኝ። አንተ ጥረኝ። አንተ ቁጭ በል እናውራ።
የፈለግናቸው እኮ ታባ ደግሞ የሰራው ሰው የግድ ትግስት ያስፈልግ። ነፍሰ ጡር ሴትን ያለ ውጭት ለሆን የትግስት ምንም አይገባኝም። የምን ትግስት ነው? ነው ኑና ሬሳችሁን ሰብስኪሉ ነው እንደምጠብቀው። ለነገሩ ከስርስ ወስዷት ያላየ ቴንጅ ለዘማት ወይ ምንም የሚያሰማው ድንጋይ ያዘው ይችላል ማለት ነው። ማለም ያያችሁ ቻታስ ያለውበት ችግር ነው። ለማንኛውም ትሰማኛለህ፣ ከነገ ጀምሮ እቤት የሚጨቀጭቀን የሚናገር የሰው ሰው ቤቷ የምትመለስበትን ነገር አለች። ይህም ብቻ ነው ጨርሻለሁ። ምን ነው? ምን ሆንክ? እዚህ ቤት ሰምተው ነበር እንዴ? ማን ይመጣል? ማን መጣ? ማንም አልመጣም። ከቤት ወጥተሽ ነበር? እኔ እና ምን? አዎ ወጥቼ ነበር። ምን ሆንክ? ያኔ ሴቶቹ ሲያመጣ እኔ ደግሞ እጅን አመጣሁ። ሳይሪ እዛ ዝናብ ከሚመታች እዚህ አይሻልሽም? አንቺ ግን እንደነዛ ሴቶች አይደለሽም። የሰጡሽን ትበያለሽ። እርቦሻል እንዴ? ባህል ብልት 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 አረግሽው እኮ። ስምሽ ግን ማን ነው? አንቺ ስም የለሽም እንዴ? እንደው በቃ ፂም ስላለሽ ፂሞ ብዬሻለሁ። አሪ ስም ነው ያወጣሁልሽ። ቀይሪ ምን እየሰራ ያዛስኩን ጨረስ አንድ በላማል ፂሞ ብቻ ናት በሀይል የበላችሁ። የቷ ነች? ዛሬ ማታስተውሱኝ? ለምን ከእውነቱ እንደምሸሹ አይገባኝ። ሰኔ 7 ቀን 9:45 ላይ ዝታ ሳሙኤል ሞጣ መጥቶ እናንተ ሆስፒታል ስትገባ
በኦፕራሲዮን ትገላለህ። የህክምና መሳሪያዎችን አዘጋጅተህ ለዶክተር ፍቃዱ ደውለሻል። ማደንዘጃውን እስኮጋ ድረስ ሪንገን ላክቴት ስላለ ኤንኤስ ኦክስቶክሲ ጻፊላቸው ለቤተሰቦቻቸው። ማደንዘዣ ማን ይሰጣል? ምን አደረኩ ዶክተር? ኦቨርዶዝ ኩን ሰጠኝ። ምን? አዝናለሁ። ህይወት አልፏል። ምን ያለው ዶክተር? በህይወቴ እንደዛን ቀን ፈጥኛ አላቅም። ቤት በእናንተ ሰው በሐዘን ተውጧል። ስንቱ ጫርቁን ጥሎ አብዶ ደግሞ ሁለቴ ነገርሽ ሁለቴ ከምን አስተስ ነው የመከሲ ምኑ ላይ ነው አጥያት? ምኑ ላይ ነው አጥያት? ዳንተም ሲል ምን እንዳደረገ ይታባላችሁ? ክስን አቁማል። አላቆምም ስለው ቆግን አንተ ለማለት አችልም። ትችላለህ። አችልም። ትችላለህ። አችልም። ትችላለህ። ወደሰውበት ትችላለህ። ድርጊዎችን ቀጥሩ። አስደብድብ። መቆጣጠር እስኪያቅተኝ ድረስ ቀጠቀጠኝ። ጠያቄ የሌለው እብድ ነው ብሎ አማኒን ወስዶታለኝ። ህይወቴን አበላሸው። አሁን ደግሞ በተራዬ እኔ ራሴን ፍርድ እሰጣችኋለሁ። ህይወቴን እንደበጠበጣችሁ ህይወታችሁን በጠበጣችሁ። አንቺ ማታስተውሽኝ? ለምን ታስፈራራናለህ? የምትላት ሴት ነኝ። አንቺ ዝም በይ። አትምታኝ ብያለሁ። ባሌ እንደማይለቅ ወቅ ዛሬም በባልሽ ስልጣን ትመኪያለሽ። ልጆቼና በሚስቴ እንደተለማመዳችሁ እኔ ደግሞ
ዘን ሰው ይወሪት ነው ተጠቂ እኔ በፍጹም አላውቀው እንዳትወርሽ ለምን ወሰሻለሁ እኔ በፍጹም አላውቀው ሰው ታዲያ ስለናንተ እንዴት እርግጠኛ ሆነ ያወራል እኔም እኮ ግራ የገባኝ እሱ ምናልባት ተሳስቶ ከሰው ጋር ተመሳስለንበት የፈለገ ቢሳሳት ሁለት ሰው ይመሳሰልበታል ያውም ከነስራ ማረጋጭ እንግዲህ በግድ እኔ ነኝ ብዬ ማላቀው ነገር ውስጥ እንጂ እናልከት ሰውየው ምንም ነገር ከማድረግ ወደኋላ አይልም ለምን ታስጨንቂናለሽ ቅርታ እቴ ነው ያናገርኳት አይደል ኖር ቁጥል እንዴ ለምቆማ ምን አዲስ ነገር አለ ምን አዲስ ነገር እንዴት ነው እናንተ ያላችሁት ቢሮ ውስጥ እነዚህ ሰዎች ከጠፉ 3 ቀን ሆኗቸዋል ወጣችሁ ካልፈለጋችሁ ከየት ይመጣ ነው ወይስ ወንጀለኛው ቢሮአችሁ ድረስ እንዲመጣ ፈልጋችሁ እውነት ነው ተም ይሄዳ ነገሩ ያስጨንቃል ነገር ግን እኛ ምርመራችንን አላቋረጥንም ደግሞ ወንጀለኛውን ለማንጀት ፍንጭ ያስፈልጋል ፈንጩን ለማየት ደግሞ በትግስትና በጥንቃቄ መከታተል አለብን። እናንተ ሳምንቱን ሙሉ መረጃ አግኝታችሁ ፍንጭ አግኝተን ስትሉ ነፍሰ ጥሮ ሚስቴ ግን የሆነ ነገር ተነብኛለች። ወነገሩ እናንተ ምን አለባችሁ? ሚስቴና አቴን ባጣም ጎዳው ነው። ወነገሩ አዝነናል ከማለት ውጪ ምን ታደርጉልኛላችሁ? አቶ ምልጌታ ያንተ ሚስት ብቻ እኮ አይደለም የጠፋችው። ያንተ ቤት ብቻ እኮ አይደለም ሰላማ የደፈረሰው። እንዴ እኔ ለዚህ ነው እንጂና አጥፍ ቢሮ ውስጥ የተቀመጠ። ቅራኔህን በስነ ስርዓትና ባለው ተናገር። ይህ የህዝብ መገልገያ ነው። ተፈለ ሰው ላይ መደፋት ነው ብቻች። አንተ ሚስትና አህትን ማጣት ምንም ላይሆን ይችላል። ስንት መከራ ያየሁበት የልጅነት ፍቅሬ ህግ ባለበት ሀገር ተዘርፌ አትጩት ለኛል አይደለም መጮ እሪ ይላል። ስማ መኖር ልጀምር ወልጄ ላቅፍስ ነው ልጉድ ቀላል ጨዋን ነው እሪ ይላል። አሁን ነው ቢሮ ላይ አሁን ነው ቢሮ ላይ እኔ ሚስቴን አልተሰረኩም? እኔ አልተጎዳሁም? ትምበል ምንም ማለት መሳፍል መስማት መፈልገ የደረሳችሁበት ዲያ ተመለስልኝ እንጂ አሁን እኮ ዚጋ ዝጋ አልከኝ እኮ ጭንቅላቴ ሊፈነዳ እንዴ ምንድን አንተ የኔ ጭንቀት አይገባህም እንዴ አይዞ እንዳለ ደግሞ አይዞህ በለኝ ብለኛል ኢንስፔክተር ወይ ታለ ኮማንድ ወይ ታለኝ ማን ይሰራው? ባለሙያ ነህ? ምን ያስቃል? ሻወርኩሽ። እንዴት? እኔ አይደለም የሰራው ታኝ ነው ያስተምጣልኝ። ወይ ነሽ ለካ። አንተ ግን ብልጥ ነህ። ባይ ጎርፍ ሁሉ ማን ነው ስምን ያወጣል? ደስ የሚል ስም አይደል? በጣም አዎ። እኔ የምልህ ጎርፍ ሰውዬው ዳኝ ዳኝማ ወንድሜ ነው፣ ግን አብረን አልተበለርንም። ከአሁን በኋላ ስለ እሱ እንዳትጠይቂኝ። እንዳይሰማን ደግሞ። እንዴት ይሰማናል? እሱ እኮ እዚህ የለም። አለ ዳኝ፣ እዚህ አለ። እየቀለድክብኝ ነው? አዎ ዳኝ፣ እዚህ አለ። እውነትህን ነው ጎርፍ? አዎ። የት ነው ያለው? ታኝ ፈርኒስስ አለ፣ ግዳ ውስጥ አለ፣ ታኝ ብዙ ቦታ አለ። ጠንቋይ ነው? አዎና በሀይል። ምንድን ነው የምታወራው ጎርፍ?
እንዴት ደውላ አልነገርከኝ? በወቅቱ ከእህቴ ጋር ተገናኘን። እሺ፣ መልእክቱን ለመጻፍ ለምን ቀይ ቀለም መረጠ? ምን አልባል ለማስፈራራት ነው? ወረቀቱን ልታሳይ እንችላለን? ከዚህ ምን ለማየት ይችላል ኮማንደር? አላሽም ኢንስፔክተር፣ ምንም ሊታይ የማይችል ወረቀቱን እኔ ጋር ማቆየት ይችላል? ይቅርታ ኮማንደር። ሄሎ፣ እርጉዞች ተሰውረው ስራ በዛባቸው አይደል? ምንድን ነው ያልከኝ? ከሰማኸኝ እርጉዞቹ በእጄ ላይ ይገኛሉ። ቆይ ማን አንተ? ከምር ሌባውን? ለመጀመሪያ ጊዜ ወንጀለኛ ሲንቅ ይቅርታ። ንቅታ ቁጥሬ ማን ሰጠ? ዘንድሮ እኮ ስልክ ቁጥር አይደለም ሰውን ማሳልፎ መስጠት ቀላል ነው። ምን ነው ኢንስፔክተር? ሌባው ሴቶቹን ያፈናቸው። ይኸውልህ ጌታ ሚስቴ ከወሰድክበት ቦታ ወስደህ ቁጭ እንድታደርጋለህ፣ አለበለዚያ አሎ ዘጋቢው ማን ነው ግን? ኮማንደር፣ ይሄን እየጠየቅኩት ሳለ እኮ ነው ብሬክ አድርገ የገባህብኝ። እየፈለግነው ያለ ነው ወንጀለኛ። ማንም ይሁን ማን በራችንን አንኳኩቶ እስከመጣ ድረስ፣ ምንም ወንጀለኛ ቢሆን እንኳን ለስራችን እስከጠቀመን ድረስ በጨዋነት ማነጋገር ይገባን ነበር። አንድን ወንጀለኛ አሽሮሮ እንደለው ነው የምትፈልገው ኮማንደር? የሰዎቹ ነፍስ በእጁ ያለ ሰው በዛ ላይ እንዳለበት ኃላፊነት የሁሉንም ሴቶች ደህንነት መጠበቅ እንዳለበት አትርሳ ኮማንደር። በእውነቱ በጣም ተሳስተሃል። ስህተት ነው የሰራው። ማን ሆነ ለያንዳንድ ሻሳይታል? አረ በእናታችሁ በዚህ ሜኮስ ቆይ፣ አንድ ሞት ሲገባን ጭራሽ ችግር አምትለኛለች እንዴ? ምን አምንቴ? አረ በእናታችሁ አረ በእናታችሁ አረ በእናታችሁ ምንድነው? ሄሎ
ፖሊስ መረጃ ማጥጭ ሻንታ እስኪማጡ ድረስ የትም እንዳትሄጂ። ሆን ተብለው እንዳይለዩ ጥራት በሌለው መንገድ ኮፒ ተደረጉ ናቸው። እንደዛ ከሆነ በስውር ሰዎች ይመጣ የምሽት ገበቦችን እንዳለ ተጠቅጥል። ማንኛውንም የምትጠራጠሯቸው ነገሮች እንዳትል ታዛዥ ነኝ ኮማንደር። ዋሽሽን ቁጥር እየቆንዳሽ አንድ ነገር እንግዲህ መንገድ ካለብኝ እገን
ታኝ ለምን ኮሌጅ ይሄን ዘፈን ዘፍናው እስኪ አለ አሁን ታዲያ ለምን አንደሱተው እ ጊዜው ሲደርስ እናስወጣዋል ጊዜው ሲደርስ ግን አስታውሰኝ እሺ ውጥት ነው ምን ያረጋ ምን አይነት ሰው ምንድን ነው የተጻፈው ወረቀት? ያ የባለፈ አይነት ወረቀት። ይሄ ሰውዬ ይከታተላል ማለት ነው? ምን ማለት ነው? ለማለት የፈለኩትማ ምንም አትበለኝ። ወንጀለኛ እኮ ነው። ፖሊስ ወንጀለኛን የሚከታተለው ነው ያህል ወንጀለኛ ደግሞ ፖሊስን እንዴት ነው የማይከታተለው? ምን ይላል ይሄ ደግሞ? ምን አፍጠታኛል? ናት ሄድ እንደሆነ ሄድ። ምን አይነት ጥያቄ ነው ኮማንደር? ለዚህ ኬዝ ኃላፊነቱን ሰጥተኛል አይደል? ሂድ ያልኩ ቦታ ሄድ ነው። ምርመራው ሲከብድ አለቃህን ማመርመር ፈልግ። የመረጃውን ምንጭ ያገኘንበትን ቦታ ማወቅ ምርመራችንን ያቀልልናል ወይስ አያቀልልናል? እና ማመረጃ ነው ተመለሰልህ? ጥሩ። ግን ከምን ተነስተህ ማለቴ ከመሬት ጭቅጭቁን ትተህ በነገርኳችሁ መሰረት የአእምሮ ህመሟን ሆስፒታል ሄዳችሁ ያገኛችሁትን መረጃ በቀጥታ እንድታሳውቁኝ ነው የምፈልገው። ጨርሰናል። ይሄድ ትችላላችሁ። ኢንስፔክተር ተስፋ ከሚሉ ይፈልጋል። ሰማንጀል ኢንስፔክተር ተስፋ፣ ከዚህ በኋላ ካንተ ጥንቃቄ እንፈልጋለን። እኔ እሳቱን የምፈልገው ልምዱን ተጠቅሞ በአጭር ምርመራ ፍንጭ የሆነ ነገር እስከሚያመጣልኝ ጊዜ
ለዛም ነው እሳቱ ያልኩት። ተግባብተናል? ኦኬ። አንተ መጠየቅ ያለብህን ነገር ለምን አትጠይቅም? መልስ የሌለው ጥያቄ ምን ዋጋ? አንድ ነገር ልብ ማለት አለ። ምን ቸገረኝ ብለህ የምታልፋት ማንኛውም ነገር ብዙ ነገር ታስከፍላል። ፖሊስ ስትሆን ደግሞ በጥፍ ይጨምራል። ቀጥላ ምንድነው? ምን ማለት? ጥሩ መረጃ ይዘህ ለነግረው እኮ ነው ኮማንደር። እንግዲህ እነዚህ ሁለት መንፈኞች ወንጀሉ ከመፈጸሙ ከአንድ አመት በፊት ሆስፒታሉ ጠፍተዋል። ይህ ዳኛቸው ሁናንተ የሚባል ሲሆን ከሁለት አመት በፊት ወደ ሆስፒታሉ የገባ ሲሆን ዘመድም ሆነ ጠያቂ እንዳልነበረው አንዳንድ የመረጃ ምንጮች ገልጸውልኛል። ግን ከሆስፒታሉ ከመውጣቱ በፊት የመዳን አዝማሚያ እንደነበረው አንዳንድ የመረጃ ምንጮች ገልጸውልኛል። ይህ እዚህ ጋር የምናየው ደግሞ ጎርፍ ቤትና ይባላል። ለረዥም ዓመት በሆስፒታሉ አካባቢ የነበረና ለሆስፒታሉ ቤተሰብ እንደሆነ ብዙ መረጃዎች ገልጸውልኛል። ግን ጌታዬ፣ የአእምሮ ህመምተኛ ሳይሆን የአእምሮ እድገት ዝግመት ያለበት እንደነበረና በሆስፒታሉ አካባቢ እንደማይጠፋ አንዳንድ ሰዎች ገልጸውልኛል። በሆስፒታሉ ውስጥም ከዚሁ ከዳኛቸው ከተባለ ግለሰብ ጋር ከስር ከስሩ እንደማይጠፋ ነግረውኛል። እሱም ታዲያ እንደ ዳኛቸው ሁሉ ጠያቂም ሆነ ዘመድ እንደሌለው የሆስፒታሉ ሰራተኞች ገልጸውልኛል። ኮማንደር አውቀዋል። ወንጀለኛ እሱ ነው። ራሱን አልከቋል። ለሌ የፈለግኩት ራሱ ነው ወንጀለኛ። ቶሎ ብላችሁ መመራችሁ
ምን ያደርክ ነው ያለው? እየለጠፈ ወንጀለኛውን ያስመለጥከንና ችግር የቤተሰብን ፎቶ ነው መለጥፈው። ወንጀለኛው የት አለ እዚህ ላይ? ስራት ብትይዝ ይሻላል። ምንድነው? ምክንያቱም ያስቸገረ። የትኛው ነው ወንጀል ነው የሰራው? የቤተሰብን ፎቶ መለጠፍ ወንጀል ነው? ምን ሆነ ነው? በህግ አምላክ እኔ ወንጀል አልሰራሁኝ። ወንጀል እየፈጸመ ህክምና ነው ክህደት ነው ያጠጣ። እውነቱን ታወጫለሽ አታወጭ? የወንድሜ ሚስት ግን እባክህ ልቀቃት። ብትፈልግ ገደል ትግባ። ስለማንም አልጨነ። በልጆቼና በሚስቴ እንደተለማመዳችሁት እኔ ደግሞ በሁለታችሁ እሺ አምንላለሁ። በእኛ እጅ ነው ህይወቱ ያለፈው። የህክምና ስህተት የተሰራበት ወረቀትም ከሆስፒታሉ ተሰርቆ በባሏ እጅ ነው የሚገኘው። እኔ የማውቀው ይህንን ብቻ ነው። አሁንስ አለቀንም። ወረቀቱን እስካላገኘው ማንንም አለቀ። ቆይ እኛን አይደል እንደምትፈልገው? በእናት እሱ አለቀቃት። አለቃት። በእናት መድኃኒቷ ካልተስተካከለ ትሞትብኛለች። ለምን ድብና ከዚህ በኋላ ስለ ወረቀቱ ከባልሽ ጋር ነገር። ኮማንደር፣ ወንጀለኛው ጋር የሚያደርሰንን ቆንጆ መረጃ አግኝተናል። የዳኛቸው ቤተሰቦች ይኖሩበት የነበረን መኖሪያ ደርሰንበታል። ነገር ግን ቤተሰቦችን ማግኘት አልቻለም፣ ሞተዋል። የዳኛቸውን ቤተሰቦች የሚያውቁ አንዲት መነኩሴ አግኝተናል። ስማቸውንና በቂ መረጃ ይዘን መጥተናል። አትገባም እንዴ? ና ቁጭ በል። እንትና አይዲ ተሻላ? ደህና ነህ? አመሰግናለሁ። እሺ እሺ። ምንድን ነው በጀርባ ያስከው?
የሆነ ነገር ማደብቀሃል አይቼብሃል። ታያል እንዴ? አየሽማ ላንቺ ነው ያመጣውልሽ። ማን ይሳለው? እኔ ነኝ ውሰጂው። በጣም አመሰግናለሁ። እሺ እሺ ባለፈው ዳኝ ያስለቅስሽ እግብሽ ያሞቅሽ መስሎ ነው እሺ እሳት የሰጠው ይቅርታ። ችግር የለውም ጉር፣ አንተን አልተቀየምኩም። እሺ አፈጠሽ ከዛጣ በኃይል እያየሽኝ ነው። ወጣው ለምንድን ነው ጭንቀት ያገባሽ? የራስህ ጉዳይ ከሆነ ተይኛ በቃ ተይ። አይዞህ ኮማንደር። አንተ አትበለኝ አትበለኝ አትበለኝ። አንተ ቀን ያለህ ምንድን? በዚህ ላይ የማሬ መታገስ ሰላሜን ይስጡኝ። ከቤት ጭቅጭቃቸው ናላይን አዙሮታል። ከቢሮ ደግሞ ይኸው እንዳንተ አይነቱ ስድ አነጋገር ይኸው ጨጓራዬን ይገሻል። አይዞህ ማለት ስድ አነጋገር አንተ ኧረ ወይ ያማ እንዴ ነው ወይስ ተባብራችሁ ጌል ልታሳብዱ ነው የተነሳችሁ? ይቅርታ አይዞህ አለ አለ ሄሎ ኢንስፔክተር። አቤት አቶ ዳኛቸው። አሎ አክሽን ለመጥማት ሚስቴን አታስረክበኝም? ኮማንደር ምን ሆነ? ለምንድን ነው በስራ ጣልቃ እየገባ ምርመራ የምታኮራሽ? በተደጋጋሚ እየተሳሳትክ ነው። ስህተት ስህተት የምትለኝ እኔ የማደርገውን አላውቅም ማለት ነው? ስማ ቢገባ እኮ ይሄ ስልጣን እየተሰጠኝ በብቃት ብታውቅማ ኖሮ እጃችን ሊገባ የደረሰን ወንጀለኛ በስድብና በዛቻ አታሸሸውም ነበር። ኮማንደር ፖሊስ ስሜት አይደለም። ፖሊስ ከራሱ ስሜት ይልቅ የብዙሃንን ስሜት ያስቀድማል። ይህን ሳታውቅም? ኧረ አላውቅም። ለምን ነው የሳምንቶቹ? አዎ አታውቅም። ብታውቅም ማኖር የአንተ ሚስት ብቻ አታሳስብህም። ስማ ቆይ አንተ ግን እንዴት ነው የምታወራው? እኔ እኮ አለቃ። አለቃ አለቃ አትበለኝ ኮማንደር። ለማናችን ቢሆን ስራችን ነው አለቃ። ስትሳሳት እያየው ደግሞ ዝም አለ። ሄሎ አገናኘኝ። ሄሎ ቅርታ ማዳመጥ ይችላል? ቆይ እንድሰርበን የደወልክ? ሚስት በእጅ ትገኛለች። የህክምና ወረቀቱን ስጠኝ፣ ሚስትህን ልስጥ። አይ ካልክ ደግሞ መጀመሪያ እዚሁን ያዋልደ፣ ቀጥሎ ደግሞ ጉድን ለስራ ባልደረቡ ዘረክፍላ። ገባ? ከአስር ደቂቃ በኋላ መልሽ። አንተስ ሲስተር እንጂ ብቻ እየሰማ አቶ ዳኛቸው ምን አለ? እሱቶ እባክህ ዝም ብሎ የሚጨባለቅ መጥቶ እሱ ችግር ለፍቶ ጉዳይ ነው። በቃ እናንተ ሄዱ። እኔ እሱ ያለችን አንዳንድ ነገሮች ላስተካክልና ወደሳለች። ኦኬ መልካም መንገድ። ሰላም ነው። ለትንሽ ያስቀድምሽ ትውሻ ልጅ ላንተ መጅን አልሰጥም። አንቲ ጅግባኝ በጥይት ግንባርህን በሳስች ሚስቴ ትሞት ኖር ምንም ማወቅ አልቻለም። እናንተ ምንም ትረዱኛል?
ወደ ወንጀለኛው የሚያደርሰንም ፍንጭ ያገኘ ነው። ይሄ ሰው ማናት እንደምትት ወንጀለኛው ብቻ ነው። እንዴት እንደዛ ልትል ቻልክ? መስሪያ ቤቴ ቤቴን ስልኬን ጭምር ያውቃል። ወንጀለኛ ከሆነ ገንዘብ አይጠይቅ? ለምን ምንም አያደርግ? ለምንስ ካልጠፋ ሰው እነሱን ብቻ ነው? ለምን ሌላ አይጭም? ተረጋጋ። አልተረጋጋው ምን እንዳለ ቆመስዬ ነው አይደል? በድን እኮ ህይወቴን አጥቼ ሬሳው ለምን አትረዱ? ነው ራሴ ላት ሁሌ እንደዛ። እመነኝ፣ በቅርብ ጊዜ ወንጀለኛውን በቁጥጥር ስር አውለዋል። ተስፋ አለች። እንደዛ አትበል። ተስፋ አይደለም። ህመሙ እየበረታባት ነው። በፍጥነት መድኃኒቱ መስተካከል አለበት። ምን እየሰራ? ዝናሽ ሆዳቸው ያበዛቸው ሰዎች ገላቸው መታጠብ አለባቸው ስትለኝ ጊዜ እዛ ቤቱን በደንብ ጠብቅ። እንደ ባለፈው አይነት ነገር እንዳይከሰት። አሁን ትሸቻለሽ። ግባታ ፈሳሽ ፈስተሽ ነው። ዝናሽ ጋር እመጣለሁ እንዳይደብርሽ። እሺ እሺ። መጣ ባይ አይሽ ለራኝ ልትናገር እንዴ አይደል? ተጣልሻለሁ ተናገርሽ አኮርፍሻለሁ። እሺ ነቃውብሽ ልታጨሽው ነበረ። ደርሻለሁ። የማዝህን ብቻ ታደርጋለህ። ወረቀት የት አለ? ካፖርትን አውልቀህ በእጅ ያዘው። ክብሬንማ ክብሬ ከሚስት ህይወት የሚበልጥባ አውልቀው። የደውሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ።
አመሰግናለሁ። ሽጉጥራው አቆት ተክለና መሬት ታ ፊት ለፊት የተቀመጠው ልጅ ይታያል። አትቀልዳ ሚስቴስ? ያን ያል ደደብ አታርግ፣ ስጠው። እኔ በብዳምና እኔም እኮ ወረቀቱን ሳላይ ያመም። አንተ ግን አትወደኝ ማለት? ለምን? ኑሮ ስስም ደስ ይል ነበር። እንደዚህ በዛ ላይ ዳኛቸው ቢሰማ አታውቂም እንዴ? ዳኛ እኮ የለም። ዳኛ የለም። ዳኛቸው ቤት የለም እንዴ? እርግጠኛ ነህ ዳኛቸው ቤት የለም? የለም። እሺ ይመጣስ? ይመጣ ብሎ ቁልፉን ሰጥቶኝ ነው የሄደው። ደግሞ ለማንም እንዳትናገር ብሎ ነው የሄደው። ቢመጣ ግን ነው የሄደው ያለውበት። እንደዳኛቸው ስሉልታ ታጋቾችን ይዘው የተደበቁበት አሁን የገለጽኩት ቦታ መሆኑን መረጃው ያረጋግጥልናል። ስለዚህ ኮማንደር፣ ምንም ሳናመነታ በአፋጣኝ ወደ ቦታው ማምራት ይኖርብናል። ሁላችሁም በጥንቃቄ አዳምጡ። እኔ አሁን ወደ ስሉልታ ቀናለሁ። እዛ ካሉት ሚስጥራዊ ባሎቻችን ጋር ትክክለኛ ከሆነ እናንተ የሰው ኃይል ይዛችሁ እንድትመጡ አሳውቃችኋለሁ። ምን? አንድ ላይ ተንጋግተን ከወጣን እኮ ሚስጥር አልገባኝም። አንተ ደግሞ ምንድን ነው ልጅ አልገባኝም ማለት? ካልገባህ ርቀት ትምህርት ተማራ። እኔ ቆይ ምን ጀመረ ገራቸው ማለት ነው? ፍጆ ፍጆ አይ ምን እዚህ ልብስ ለዚህ አውልቅና ገና እዚህ አው
ቀልድ አይደለም ኮማንደር። ምን አይነት አሰራር? እኔ ይሄን ምክንያት እንደ ምክንያት አልቀበልም። መቀበል ግድ ይላል። ምክንያቱም አለቃ ስለሆነ ነው። እንደውም ስራዬን ጨርሼ እስክመለስ ድረስ ከማንኛውም ስራ እንድትቆጠብ ባለቀኝ። ጭራሽ በምን ምክንያት ነው ከስራ የምሰናበተው? ኮማንደር፣ ለዚህ ኬዝ መፍትሄ ለማምጣት ደከመን ሰለቸን ሳንል ጉልበታችን የጨረስነው እኮ እኛ ነን። እውነቱን ልንገርህ፣ አንተ ወንበር ከማሞቅነት ከወንጀለኛው ጋር እሰጥ ገባ በመግባት የራስህን ጥቅም ለማስከበር ወዲያ ወዲህ ከማለትና ለስራችን እንቅፋት ከመሆን ውጭ ምንም የፈየድክልን ነገር የለም። ምን አልካልተ? ሰማችሁ? አያችሁልኝ አይደል? አለቃችሁን እንደዚህ ስር እንዳደረሰ ያወጣ እናንተ ምስክሮች ናቸው። አሁን ሰው ሰው ውጣልኝ ነው የምልህ። ኮማንደር፣ እባክህ እንዳረጋለ አንሳው። ዝኑ ነኝ። ወይ ዝኑ፣ የት ናት? አላውቅም። ሱሉልታ መውጫ ነው ያሉት። ሙሌ፣ በእናትህ ፍጠንልን። በእናትህ እሺ። ሄሎ ሄሎ፣ ኢንስፔክተር፣ እባክህ ነገሩን ለማብረስ ስትል እከሳለሁ። ከምርመራ ቡድኑ እውቅና ውጪ ያደረግከውን ነገር ስለደረስኩበት እከሳለሁ። መንገዱ ጨርቅ ያርገኝ። ምንም አታመጣም። ስራዬን ልጨርስ ነው። ለዚህ ቆዳና ይገም ናቸው። ለዚህ ጭምርና ዋጋ እናንተ በተጠቀቅ የሬስ ይጠቀቃላቸው። ወንጀለኛውን ለመያዝ የከተማችንን ጓዳ ጎድጓዳ ስናስስ የከረም ነው። በመጨረሻም ቦታው ላይ መገኘት የነበረብን እኛውን እንሳለ በማይታወቅ ሁኔታ ኬዙ በስልጣኑ ከእጃችን ላይ ነጥቆ እሱ ለብቻ እዛ መገኘት ለምን አስፈለገ? ሚስተር ቀብር ጥሴ እያለ የማያሳምን ምክንያት አምጥቶ ለምን ለብቻው እዛ ሊሄድ ቻለ? ይህ ጉዳይ ከእናንተ ማል የገባው ሰዋል ንገሩኝ። በእውነቱ ከሆነ እኔ ምንም የገባኝ ነገር የለም። እኔም ግራ ገብቶኛል። የምርመራው ባለቤቶች እያለ እዛ ያሉት አባላቶች በዋነኛነት ለማሰማራት ለምን እንደተፈለገ እኔንም አጠራጠረ። እኔም እንደዚህ አይነት ስሜት ነው። ሳይገባችሁ ነው ሰላምታ የሰጣችሁት? አለቃ ስለሆነ ፈርታችሁ? እንደዛ ከሆነ በፍጹም ተሳስታችኋል። ፖሊስ ሳይገባውና ሳያምንበት የማንንም ኃላፊና ትእዛዝ በፍጹም አይቀበል። ፖሊስ ልብ ውስጥ ፍርሃት ሳይሆን ንጹህ ወኔ ነው መቀበል ያለ። እባክህ በእናትህ ማንን ነው ያለው?
ማን? ፕሊዝ ዶክተር ዋክሽ። አይ ልክ ነው የምትሉኝ ሆነ ደግሞ አለቃ ቢሆን ንግባና የእውነታውን ፍሬ አብረን ነው ዝግጁ? ደቃ ባለ መልሽ ደውልላል። የምሰማውን በትንቃቄ ከፍታል። ሌላው ደግሞ ያልኩ ቦታ ሰው ታሞኛል። ባክን ባሌ ንጹህ ሆኖ እዚህ ጣጥክተ ባክን እኔ መስኮሻሻልበት እዚህ ባፈጂ ነው ይሻል። ከምነቱ አንድ ነገር ብትቆርጢ ለማንም ማለት ለባልሽም ቢሆን እሺ ይበል። ባክን እና ቁም ነገር ባለቤቴን በተሳሳተ ምክንያት ከሴት ጋር ይቼው ጠርጥሬ ነበር። በስራ ገበታዬ ላይም ስገኝ ራሴ በነገር ተሞልቶ ማሰብ ሁሉ አቅቶኝ ነበር። እዛ ሁኔታ ላይ ያለው ነው ችግር የተፈጠረው። እባክህ አውቄ አይደለም እባክህ እኔንም ባለቤቴን ማረን እባክህ። እንዳትንቀሳቀስ
ከነ ሚስጥር ገለጽ ጋር አሁን ባለቤቴ ናት። ሚስቴን አስረክበኝ። ኮማንደር እንዳትንቀሳቀስ፣ በቁጥጥር ስር ውለህ ከዚህ በኋላ ምንም አይነት እርምጃ እንዳትወስድ ጣል።